ጤና ይስጥልን እንደምናመሻችሁ ውድ አድማጮቻችን፣ ዛሬ ሰኔ 30 2007 ዓ.ም ምረት የማክሰኞ ምሽት ፕሮግራማችን ሰዓት ላፊ በሬዲዮ ሰዓቱን ጠብቆ ተጀምሯል። ሬዲዮናችሁ ብስራት FM 101.1 ተወዳጅ ጣቢያ ላይ ነው። በዛሬው የማክሰኞ ምሽት ፕሮግራማችን የሄለን፣ የኤል፣ የጽጌና የሃናንን ታሪክ ባጭሩ እናቀርብላችኋለን። በድረገጻችን በብስራት FM www.bisrat.fm በመላው ዓለም የሚገኙ አድማጮቻችን ከናይሮቢ፣ ዱባይ፣ ቤሩት፣ ኦማን፣ ኳታር እና ሳውዲ አረቢያ ያሉ እንድንደግምላቸው ጠይቀውናል። እንድንደግምም የተፈለገበት ዋናው ምክንያት ያመለጣቸው አድማጮቻችን በድጋሚ ሰምተው ለህቶቻችን አስፈላጊውን የሆነ እገዛ እንዲያደርጉ በማሰብ ነው። መልካም ምሽት። በቡና ቤት ህይወት ውስጥ የመጀመሪያ ቡና ቤት የገባሁት ቤንጃ ውስጥ ይባላል እና በጣም አደገኛ ቡና ቤት ነው። የሚገቡት ዱርዮች አብዛኛው በቃ የሚያስጠሉ ዱርዮች ናቸው። ለሴት ልጅ የማያራሩ ናቸው። ከገባሁ በሳምንቴ ይሆናል። አረብ አግኝቼ ከአረብ ጋር ወደ ሆቴል ጎራ ብዬ አብረን ባደርንበት ሰዓት ላይ ጠራኝና ከማደራችን በፊት ባለቤቱ ጠርቶኝ እጁ ሊያዘውን ቦርሳ እንድወስድ አዘዘኝ። ካላዘዝኩም ደግሞ እስከነ ህይወቴ ፍጻሜ እንደሚያጠፋኝ ነገረኝ። እኔም ደግሞ ያንን ዶላር እሱ በተኛበት ሰዓት ላይ ያንን ዶላር ወሰድኩት። ወስጄ ለባለቤቱ በማስረከብ ለማለት ለቡና ቤቱ ባለቤት ማለት ነው ለሰጣውት። ያ ሰውዬ ደግሞ ያንን ዶላ መስሩ ለኔ ከዛው ልጅራን 3000 ብር ብቻ ለጄ ሊሰጠኝ። ያን 3000 ብር በቃ ልብስ ምናምን ነው ያስላል ነበርኝ ገናዘውበት እና ግን አረቡ ፖሊስ ሶፒ መጣ። ያው ፈልጌ ስላልሆነ ያንን ነገር ያደረኩት እግዚአብሔር ከእንደዛ አይነት ወንጀል ውስጥ እንዳወጣኝ ተማጸንኩት። ግን ከመነግራችሁ ሰው ፖሊሱ እቺናቶ ይሮጣጡ ሲጥቀሳልሽ ናት ብሏል። ሀረቡ እቺናቶ ሲላ እቺ አይደለችም ያቺ ጸጉር የላትም ብሏል። በዛ ሰዓት እኔ አርቴ ነበር ያልኩት ያው እንዳልታወቅ በማለት ጸጉር የላኝም። እንደዛ ከሆነ በኋላ ግን ሰውየው ከዛ በኋላ ያን ገንዘብ እንትካረኩ በኋላ ብዙ ገንዘብ ከሰዎቹ እንድዘርፍ ገፋፋኝ። ግን እኔ ነገር ስላልተቀበልኩት በጣም የድብደባ እና ዝም ብሎ ያለ ኩንዶ ወሲብ በመፈጸም ከዛ ቡና ቤት ውስጥ አባረረኝ። ከዛም ወደ ሌላ ቡና ቤት ገባሁኝ። የእንትንም ማንካ ይባላል ያ ቡና ቤት። እዛ በመሰራበት ሰዓት ላይ አንዲት ጓደኛዬ ነበረች። በገባው ያም በአንድ ቀን ውስጥ ነው የተዋወቅነው። ከልጅቷ ጋር በጣም ተዋወቅን። ቀረረ ባገል አገኘን። በቃ በጣም ማለት ልጅቷ በጣም ተሳዝናለች ከቀረው ከሐንጻር እንደዛ ሆኖ ግን እሷ የሷ ነገር ተነግረኛለች እንጂ እኔ የሷ ነገር አልነግራትም ነበር። እና በቃ ካንዱ ሰው እንትን ቦርሳ ወርቅ ብዙ ነገር ዘረፈችው። ከዘረፈችው በኋላ ከኔ ጋር ነበረ የደነሰች የነበረችው ልጅቷ። ከዛ ውስጥ መንጥሩ አወጣትና በጩቤ ሊወጋት የነበረው ሰው ተማግሩ ላይ ወድቄ ስለምነው እባክሽን ዞር በይ ከዚህ፣ እኔ አንቺን በጣም አከብርሻለሁ ስለምወድሽ አንቺ እንደዛ አይነት ነገር አመልም ስለሌለብሽ እንደዛ አይነት አመል ካለባት ሴት ላይ ደግሞ እንድትቀጥይም አልፈልግም። እና ግን እሷን ብደበድባት ጣልቃ ብትገቢ አስቀይምሻለሁ አለኝ። እኔም በቃ ያን ጩቤ ፈራሁትና ሸሸው። ግን በለስላሳ በቢራ ጠርሙስ በጣም ርክስክስ ያረጋት። እኔ እንጃ እንደዚህ አይነት ሴት እንኳን አትመጣም ምንም ብታደርግ፣ ግን እሱ ሽባ ያረጋት። ከዛ በኋላ በቃ ወደ ሆስፒታል ገባች። ልጁን ታውቂዋለሽ እሱ ሊምፖርቶችን አላውቃቸውም አልኩት። በቃ እኔ ሰው ልጁንም ሲሆን ስጀምርም አላቆምም አላየሁትም አልኩት። ጨለማ ስለሆነ ብዬ ነገርኩት። እና በጣም የቡና ቤት ኑሮ በጣም ያስጠላል። ሱስ አለ፣ ጫት አለ። እንደዚህ አይነት ህይወት ስሰራ እኔ ያ ከግል ያጋጠመኝ አንዱ ከአውጣዬም በኋላ ገንዘቡን አምጪ ብሎ አስፈራራኝ። አልሰጥህም በማለት ስለው በቀበርቶ አነቀኝ አንገቴ። እና አጠገቤ ያሉት ሰዎች ማለት
አጠገብ ያለው መኝታ ክፍል ሳሙና እነሱ በሩን ኮንቨርሳቲቭ ስለነበረ በሩ ጋጥለው ገብተው እሱ ለፖሊስ አስረከሙት። እንደገና ደግሞ ጥይት ማጋጠመኝ። አስሩኝ በጥይት ረስ ጥይት ሳላፈነዳሽ ማለት በቃ እኔ የምፈልገው ነገር ወሲባዊ እንዳደርግ አዘዘኝ። አላደርግም በማለት ስለው በጥይት አወጣብኝ። በቃ እንደዛ ሲሆን ጎረቤት አካባቢ ደረሰልኝ። ያ ሰው አዳነኝ። ያን ሰው በህግ ተጠየቀ። ቀኑ ሐሙስ ቀን ነው። ከምሽቱ 4 ሰዓት ነው። ያው ከቤቴ ስወጣ በጣም እያስጠላኝና የቀፈፈን ያጣሁት። በቃ ጓደኞቼም ደስ አላለሽም አትጪ ያሉኝ ያጣሁት። ግን ከምሽቱ 4 ሰዓት ላይ ስራ አስከራሪ የሆነ መኪና ነው የመጣው። ሰውዬ ቆንጆ ነው፣ ያምራል፣ ልጅ ነገር ነው። በቃ ሰውዬም አይባልም ትንሽ በጣጣል ብሎበታል። እና በቃ እንድናድር ነበር የተስማማ ነው። ይዞኝ ሄደ። አራት በልተሻ ሲለኝ አለበላሁም አልኩትኝ። ወደ ትልቁ ሆቴል ይዞኝ ሄደ። ከዛ ልክ መታጠቢያ ልንታጠብ አልጋ ምናምን ከያዘ በኋላ መታጠቢያ ልንታጠብ ዞር ስንሄድ እጄን ታጥቤ ዞር ከማለቴ እሱ ተቀይሯል። ማለት እንደዛ አይነት ነገር አጠበቅኩኝም። በቃ ራሴንም እንደመሳትም ሆንኩኝ። ይሆነ በቃ ልጮም አልቻልኩም። አንቋነቀኝና ወደ መታጠቢያ ወረው። በሚወረወረኝ በሰዓት ላይ ጭንቅላቴ እንደመታ ጭንቅላቴ ላይ በጣም ፈሶኛል። በጣም አደጋም ደርሶብኛል። እና በቃ የሆቴሉ አስተናጋጅ ሰርቪስና ፎጣ ለማጠብ ወደዛ ጎራ ስትል እሱ ተቀይሮ አየችው። እዛ ጫወች። እኔም ደም በደም ተለውሼ ነበረ። ስትጮህ እሷንም ወረወራትና የሆነች አጠገቡ ላይ የፈረንጅ ድመት ነበረች። እሷን አፉ ውስጥ ከተተና ጉርጓድ ውስጥ ገባ። ጉርጓድ ስላችሁ ትቦ ማለት ነው። ትቶስ ከገባ በኋላ ያው አስፈላጊውን የአካባቢ ሰው ጎማ የመኪና ጎማ በመፍታት በግራና በቀኝ በማቃጠልና በማፈን ፖሊሶች መጥተው ጥሩ ምርመራ አደረጉልን ማለት ነው። እና ጥሩ ምርመራ አድርገውልኝ ያው ለሶስት ቀን ለአራት ቀን ሆስፒታል ተኝቼ ጥሩ ሕክምና አግኝቼ ግን ከምናግራችሁ ነገር በጣም ያሳዝናል። መኪናው ራሱ ለመረጃ ሲፈልግ መኪናውም ልብሱም ተሳልቧል። ዘን ነገር ነው በቃ የሚያጋጥመን። አውሬ ማለት በቃ አታስቡት የሚቀየር ነው። ሰው መስሎ የሚመጣ ሰው ነው። ቤቱ ስትሄዱ የፈለገውን ነገር ካረገ በኋላ ቤቱ ለመረጃ ሲፈልግ ቤቱ ይሳለባል። ይሄ እንደዛ አይነት ነገር ነው። አውሬ ማለት የሰው ጅብ ማለት ነው። ሰውን የሚበላ የሰው ጅብ ማለት ነው። ወንዶም የጋባብኝ ያው ሰውየው በሽታ እንዳለበት አልነገረኝም። ያው ወሲብ ከፈጸመ በኋላ ነው ይሄ ነገር የነገረኝ። ግን ኮንዶም አረ 3 ኮንዶም ነው ያስገባው። ያው ዋጋ ተስማማ ነው 1000 ብር ከፍለሻለሁ ብሎ እኔ ዘኝ የገባ። እኔም በጣም እድለኛ ስለሆንኩ ደስም ስላለኝ 1000 ብር እንደሌለ ከፍለን ቻለን። አም ደስም ስላለኝ ሰውየውም ስላከበርኩት ይዞኝ ወደ ሆቴል ጎራልን ገባን። እና ኮንዶም በጣም ነው የደራረበው። 3 ሞድ ኮንዶም ያ የደራረበው ማለት ነው። አንደኛው እዛ ስር እዛው ቀርቶ 2 ኮንዶም ወደ ማጸሪ ሲጠቁ ገባብኝ። እና በቃ አንደኛው ሲመዛዩትና ስፈልገው ኮንዶም የለም እንደዚህ ማጸኔ ስር እጄን ከትቼ ስፈልገው ያማልጫል። እና በቃ ለ ደግሞ ያው በሽታም ነው ነገር ማልመሰለኝም ያ ኮንዶም በማጸኔ ሲበሰበሰ። እና በቃ ወደ ህክምና ሴት በጣም ብዙ ጠየቁኝ። በጣም በቃ ሃይብሪድ የነካ የተበላሸው ስለጣ ሽንቴን ለማስተናገድ ማቅቶኝ ነበር። በጣም በቃ አቅሜ በቃ ምን ልበል በጣም በቃ እንዲህ የነገረው ነገር አለ። ግን እግዚአብሔር ስለላይ ጥሩ ዶክተር አጋጠመኝ። ያ ዶክተር ስሙን ባጠቅሰው በጣም ጥሩ ዶክተር ነው። ከብሱ በላይ ከ5000 በደምብ የሚጠጋ ገንዘብ ነው ያወጣው። እና ሞጣ ስላልተመቸው በጣም ስለበሰበሰ በማሽን አድርጎ ቀዶ ጥገና አድርጎልኝ አውጥቶልኛል።
እና ሁልጊዜ እንድታጠባሱልኝ ነበረ ያ ዶክተር ላገኘው ስላልቻልኩኝ። በጣም አሁን ግን በጣም እየሸተተ ያ ኮንዶም ከወጣልኝ በኋላም በጣም እየሸተተብኝ ሽቴሽን ያቃጥለኛል። በጣም ስቃይቼ ነበረ። ከስንት አመት በኋላ በጣም ደስ ብሎኛል ኤርሚያስ ዩም አግኝቼ በጣም ጥሩ እድል እንዳገኝ አደረገኝ። እና ጥሩ ህክምና አደረገልኝ። ዶክተር ስታይ ይባላል። ከጉኔ ሳይለዩ እንዳባስ እንደናት ሆኖ አቶ ክብራስ ይብለጡ ኤርሚያስ ዩም ዶክተር ሲሳይ እና እንዲሁም ባካባሌ ቤቱ ጋር ጥሩ ክትትል አድርገው ዛሬ እንድቆምና ጤናማ ኑሮ እንድኖር አድርገውልኛል። በእግዚአብሔር ስም አመሰግናቸዋለሁ። ልጅነት እስካሁን ድረስ ባለውበት ህይወት እና በቡና ቤት ሴትነት አዳሪነት ባለውበት ሰዓት ይሄ ስራ በጣም ያስጠላል። ግን ወደን ማናችን ወደን አይደለም መንጋዋ ይሄን ህይወት ማለት ነው። ከደረሰብን አንጻር እና በቃ ቢያሉ የሆነ በቃ ሱሳሱስ ለምደው ከትምህርት ቀርተው ወሌላ ነገር ውስጥ የሚገቡት ወላጆቻቸው አብዛኞቹ ወላጆች አይቆጣጠሯቸውም። ልጄ ተማተናራ መጣች እንጂ ልጄ የትዋለች አይሉም። ግን ይሄ ህይወት ማለት በጣም ያስጠላል። ስላስጠላኝም ነው ደግሞ በቃ እግዚአብሔርን በቃ ይሄ ህይወቴ በጣም እንደሚያስጠላኝ ስለማቅ ፈጣሪ ሁሌ ለምነው ነበር። ግን ዛሬ ከእንደዚህ አይነት ህይወት ወጥቼ ለኔ ያ እሳት ነበር። አሁን ግን በጣም በቃ ደረቃማ ነገር የለም የሆነ የሚቀሰቅስ እንደዛ ነገር ነው ተሰማኝ። እዛ ቡና ቤት ወጥ ሲሆን ግን እሳት ነበር፣ እሳት የሚያቃጥል እሳት ነበር። ግን አሁን ግን እዚህ ደስ ራሴን ሰርቼ ተቀይሬ ተለውጬ ስራ እንደማንኛውም ሰው ሳልንቅ ስሰራ በጣም ለኔ ትልቅ ነገር ነበር የሚሰማኝ። አሁን የድሯ ሄለን ሳሎን አዲሷ ሄለን ሆኛለሁ። በጣም እድለኛ ነኝ። እድለኛም እንደሆነ ያደረጉኝ ከጎኔ ሳይለዩኝ ያደረጉኝ ሰዎች ኤርሚያስ ስዩም በጣም እጅግ በጣም አመሰግነዋለሁ። ማለትም እሱ ከእነዚያ አይነት ህይወት ውስጥ ተቀየሪና ውጪ ባይልንሮ እኔ እርግጠኛ ነኝ አልወጣም። በቃ እየተጨማለኩ እድሜ ልኬን በዛ ሰዓት ውስጥ እየገባው እኖራለሁ እንጂ እና ቀያሉ ብዬ በጫፍ አላሰብኩም። ኤርሚያስ ዩን በቤተ ክርስቲያን ስም ቃል አስገባኝ። ከዛም ነቃ እግዚአብሔርን መንገድ ረግጬ እንዳልወጣ ሆኜ ያው ዛሬ እየሰራው እግዚአብሔርን ጠዋትና ማታ እየለመንኩኝ ቤተ ክርስቲያን ማለዷ ልጅ አንቀን በቀን እየሄድኩኝ ፈጣሪን እየተማጸንኩ ጤናዬን አግኝቼ እንዴ ስትላ በሽታ ማለት እኮ በጣም የሚያስጠላ ህይወት ናት። በጣም ተማንም ማንም ሌላ በሽታ ቢያምሽ ስትላ በሽታ ማለት በጣም ያስጠላል። ሰው ይርቃል፣ ሰው አይጠጋም፣ ይሸታል። በጣም በቃ ምን ልበላችሁ። ዛሬ እኔ ሄለን ግን ተቀየሪ ተለውጬ እየኖርኩ እገኛለሁ። ግን እናንተን ከኔ ጥሩ ጥሩ ትምህርት ወስዳችሁ አሁን በእንደዚህ አይነት ህይወት ውስጥ አላችሁ ሱሳሱስም ያለባችሁ ሆነ ሴቶች ጠንክራችሁ ሰርታችሁ መንግስት ባደረገው የስራ ለውጦች አሉ ብዙ በጣም ብዙ መንግስት ያውን ብዙ ሴቶችን ያደራጀ ይገኛል። ጎዳና ተዳዳሪዎች አሉ ብዙ ነቦታ ላይ እኔም ተመስግቤ ያው ዛሬ በጽዳት ተወክቄ እየሰራሁኝ ነው። አንተ ሰላም እድለኛ ሆኜ የሰው ፍቅር አለኝ፣ ሰው ይወደኛል፣ እኔም ሰው ወዳለሁ። እጅግ በጣም ሰውን አክብሬ እየሰራሁ እገኛለሁ። እናንተም ከኔ ተሞክሮ ወስዳችሁ እንደምትቀየሩ ተስፋ አደርጋለሁ። በልጅነቴ ነው ከቤት የወጣሁት። 20 አመት ይሆነኛል። ያው ቤተሰብን አስቸግሬ ነበር የወጣሁትና ከወጣሁ በኋላ ቀጥታ ቡና ቤት ነው የሄድኩት። ቡና ቤትም ደስተኛ ሆኜ አልነበረም የምሰራው።
ግን ሪሴፕሽኑ ካንደን ሰዎች ጋር ያገናኘኝ ነበር። ከዛ በኋላ ያቺ ማገኛት ትንሽ ገንዘብ እየገፋፋችኝ ሄደች። በስተመጨረሻ ላይ አንድ ሰው ያው የውጭ ዜጋ ነው መጣ። ትንሽ እንግሊዘኛ ስለምችል አናገርኩት። ለተወሰነ ጊዜ ተጠቀመብኝ። ያው ተቶኝ እንዳሄድ ከፍተኛ ጥረት አደረኩኝ አብሬ በመሆን። እሱም በልብስ በምናምን ደለለኝ። በልጅነቴ ገና ማለትም ብዙ እንተንሳ ላይ ተከትዬ እሱን ወደ አገሩ ሄድኩኝ። አገሩም ሲሄድ ምንም የደላይ ነገር የለም። እዛ ቦታ ላይ ጦርነት ነበረ። 3 ልጅ ወለድኩኝ። ያው ከቤተሰብ ርቄ አሸዋ ላይ ነው የወለድኩት። አልታረስኩኝም። ከዛ በኋላ ግን ጦርነቱ እጅግ ሲያስመረረኝ ወደ ቤተሰብ ልመለስ ብዬ ተፍቼ ነው የመጣሁት ማለት እችላለሁ። 2 ልጅ ይዤ ሞቃዲሾ አካባቢ ነው 8 ቀን ተጉዤ ነው የመጣሁት። ከዛ ከመጣሁም በኋላ ይሄ የወሲብ ንግድ ጅጅጋ አካባቢ ላይም ያው እንድቀጥል ነው ያደረገኝ። ምክንያቱም ልጃቸው የመጣዋቸው ህጻናት ልጆች ናቸው። ጅጅጋ ላይ ተቸገርኩኝ። ከዛ በኋላ ግን ልጆቼን እያስለቀስኩኝ መኪና ስር ነበር ተኝቼ ጥቂት ገንዘቦችን ያገኘሁት። እነዛን ጥቂት ገንዘቦች ከያዝኩኝ በኋላ አልጋ ያለበትን ቦታ ጠየቅኩኝ። ያው የሚያሳየኝ ደላላ ነበረ። አሳየኝ፣ አልጋውን ያዝኩኝ። ወደ አዲስ አበባ ለመምጣት ትንሽ ችግሮች ነበሩ። ትራንስፖርት ምንም የለኝም። ያው ያ ሰው ከኔ ጋር ቆየ፣ ልክ እንደ ባል ሆኖ ከኔ ጋር ቆየ። መጨረሻ ላይ ግን በጣም አስመረረኝ። ልጆቼን መሬት አስተኝቼ እሱ ከኔ ጋር አልጋ ላይ ነው እንትን የሚለውና ጉዳቱ ሲያመዝንብኝ በቃ ለባለቤቶቹ ነገርኳቸው። ባለቤቶቹ በጣም አዘኑ። ባልና ሚስት ነበሩ። ይሄ ጉዳት ይደርስብኛል ብዬ አላሰብኩም። ከዛ በኋላ ከደላላ በኋላ ደግሞ ሰውየው ቀጠለ፣ በጣም አስቸገረኝ። እዛ ጋር ሚስቱ አለች፣ እኔ ልጆቼን ይዤ ነው ያለሁት። ምን በላው ምንም ነገር የለም። የሆነ ትርፍራፊ ነገር እሷ ሰጠናለች። እሱ በጎን መጥቶ ከኔ ጋር ይተኛል። በጣም ያኛው ሲያንገፈግፈኝ ወጣሁኝ። ልጆቹን ይዤ ሱቆች ያሉበት አካባቢ ላይ ወጣሁኝ። ያለውን ሁኔታ ለአንድ ለእኔ ቢጤ ነገርኳት። ስነግራት አይ አዋተን ወይም ለምነን ትሄጃለሽ አለችኝ። ከዛ በኋላ አንድ ሹፌር አገናኘችኝ። እንዳለ ያለውን ሁኔታ ገለጽኩለት። ይዞ የመጣ እሱ ወደ አዲስ አበባ ማለት ነው። ከዛ በኋላ ልጆቹን ይዤ ወደ ቤተሰብ ጋር ተቀላቀልኩኝ። ቤተሰብ ጋር ስመጣ የባሰ ነገር ነው የጠበቀኝ። ምክንያቱም አንደኛ ባዶ እጄን ነው የመጣሁት፣ ሁለተኛ ልጆች ይዤባቸው ነው የመጣሁት። ከዛ በኋላ ያም ሲያንገፈግፈኝ ቤቱን ትቼላቸው ወጣሁ ለልጆቹ። ልጆቹ ቤተሰብ ሳይቀበላቸው ማለት ነው፣ ያው የሌላ ሀገር ትውልድ ናቸው። ቤተሰብም አልተቀበላቸውም፣ ደስተኛም አልነበሩም። የሚበሉትን ነገር እንኳን በስነ ስርዓት ማግኘት አይችሉም ነበር። በመቶ ብር ተቀጥሬ ሌላ የውጭ ዜጋ ጋር ገባሁ። እዛም ስገባ ምንም የተለየ ነገር የለም። በቃ ልክ ግንባሬ ላይ በወሲብ ንግድ የምትተዳደረው የሚባል የተለጠፈ ይመስል እሱም እያሰቃየኝ ማለት ነው። 2 ወር ሰራ። ቢሆንም ግን ያችን መቶ ብር እያመጣውኝ ቤት ብሰጥም ተቀባይነት አላገኘው። በቃ ወደ ዋናው ገባሁኝ። በቃ የማገኛቸውን ሰዎች እየተዋወቅኩኝም ታክሲ ውስጥ የትም እየተዋወቅኩኝ በየቀጠሩኝ ቦታ ላይ እየተገኘሁኝ በየጫት ቤቱ ያው ንግዱን አጣጣፍኩት ማለት ነው። ዮሴፍ ንግዱ ግን በጣም ያንገፈግፋል። እጅግ በጣም ነው የሚያንገፈግፈው። ያገኘው ቀን ቅሜ ተደስቼ ነው ያጣው ቀን ግን ወደ ልጆቼ እንኳን መመለስ አልችልም። ባዶ እጄን መግባት አልችልም። 2-3 ቀን ውጭ አድሬያለሁ። እኔ እጅ ፈልጊያቸው አይደለም። ስራ ተቀጥሬ ሰው ቤት ተቀጥሬ እሰራለሁ። አንድም ቀን ወደ ኋላ ያልኩበት ቀን የለም። ተቀጥሬ በምሰራበት ሰዓት ወንድ አይደለም ሴት ገጥማኛለች። ሴት ግንኙነት ለማድረግ የገጠመችኝ ጊዜ አለ። እኔ የውጭ ዜጋዎች ጋር ነበር ነው የምሰራው። ጥሩ ጀመርኩ። በቃ አሁን
ልጆቼን በጥሩ ሁኔታ ያድጉልኛል ብዬ ሳለ ከኔ ደግሞ የባሱ ልጆች ነበሩ። ወላጅ አልባ ጻናት ቤታቸው በጣም የፈራረሰ ነው። እነሱን ረዳለው ብዬ እዛ በገባውበት ሰዓት ዱርዮች መጡ። ከነሱ መሃል አንደኛው ያው ልጃገረ ድንባሎን አስገድዶ ደፈረኝ። እኔ በባህሬ ማስወረድ ወይም እንደዚህ መድኃኒቶችን መጠቀም አላቅም ነበርና በወቅቱ አረጋስኩኝ። ካረጋስኩኝ በኋላ ግን ግዴታ ለልጄ ስል ሰውየውን ተጠጋሁት። ሰውየው እንደዚህ አይነት ነው ብዬ መግለጽም በጣም የሚከብደኝ ሰው ነው። መጀመሪያ ላይ ደህና ሰው መስሎ ነው። ቀን በፍጹም ቤት እንዱል አይፈልግም። ቀን ስራም ሰርቻለሁ። የትም በቃ ነው ያልሰራውበት አለ ማለት በጣም ይከብዳል ለኔና ሰርቼ ስመጣ ማታ ላይ የማገኘው ነገር ግን የጫት እንትኖች ላስቲኮች ጫቱ ምን ያ በቃ ያልጸዳ ነገር ልክ እንደ ቡና ቤት እንትን ኮንዶም ማለት የተከራየውበት ቤት ውስጥ ነው። ማታ አስገባ እነዛን ነገሮች ነው ወይኔ አምላኬ እኔ ሴት አይደለሁም እንዴ ብዬ አልቅሼ ዝም ላለሁ። ምክንያቱም ወደ ቤተሰብ ከመጣሁ እኔም ልጆቼም ቤተሰብ ላይ ጫና እንሆናለን ብዬ አልቅሼ ነው ዝም ምለው። ከተናገርኩኝ ያው ዱላ ስለሚከተለኝ ማለት ነው። ከፈለገ አድራት ከፈለገ እንትን አይል ይመጣል። መጥቶም ግን እኔ ሰላም አይስጠኝም። ሲቃምበት ነው የሚውለው። ያው ከሴቶች ጋር እንትን ሲሉበት ነው የሚውለው። አከራዮቹን ጠይቃችሁ ቀን ላይ እና ይሄ ነው የሚሉኝ። ቀን ላይ በፍጹም እንድመጣ አይፈልግም። ከውጭ በሩ ይቆለፋል። ማን እንደሚቆልፈው አላውቅም። ውስጥ ነው ይሄ ነገር የሚሰራ ያለው። ሲመረኝ ግን ምንድን ነው ያደረኩት? ከውጭ እኔን በር አስቆልፌ አልጋ ስር ተደበቅኩኝ። በጣም ነው የሚዘገን። እኔ ልናገረው ለሚዘገን ነው ነገር። ሴት ልጅ አረከሰች። በሩ ሰብሮ ገቡ። ሶስት ናቸው። ከየት እንዳመጣቸው አላውቅም። በእድሜ በጣም እጅግ በጣም ትንን 13 14 እነዛ የሚሆኑ ልጆች ናቸው። የሽሻ ቃውን በቦርሳቸው የትምህርት ቤት ቦርሳ ነው የሽሻ ቃውን ይዘዋል። ለአልጋ ስር ውስጥ ነው ያሉት። እዛ የቃሙ እያጨሱ የሚደረገው ነገር እኔ ማለት ነው በዚህ እድሜ አይቼው አላውቅም። እንደዚህ አይነት ግንኙነት ነው አይቼው አላውቅም። እነዛ ህጻናቶች ነው የሚፈጸመውን ግንኙነት ሳይ በጣም እጅግ በጣም ነው የዘገነነኝ። አልወጣሁም። እዛው የቃሙ እዛው ተጨመላልቀው ተነስተው ዘግተውብኝ ወጡ። እያለቀስኩኝ ተነስቼ ከዚህ በኋላ እዚህ ቤት አልኖርም በቃ ወደ ነበርኩበት እንትን እመለሳለሁ ብዬ ያው ድሮም አውቃቸውን ሰዎች እየደወልኩኝ ከነሱ ላይ የተወሰነ ገንዘብ አገኛለሁ። መጨረሻዬ ግን እጅግ የማያምርና እጅግ የሚያስጠላ ነገር ነው የሆነው። ታመምኩኝ፣ ሆስፒታል ገባሁ፣ ጠያቂ አጣሁ። ደግሜም ታመምኩኝ፣ ጠያቂ አጣሁ። ሆኖም ግን የኢትዮጵያ ውስጥ የጎረሰውን ያጎርሳልና ከሆስፒታል ውስጥ ድኜ እንደወጣ ያደረጉኝ ነርሶችና ታማሚዎች ናቸው። በሚቀጥለው ግን ከባድ መርዶ ነው የደረሰኝ፣ እጅግ በጣም ከባድ መርዶ። ተቀጥሬ በምሰራበት ቤት ውስጥ ሰዎች ለኛ ረራ የላቸውም። ወንዶች ብቻ አሉም፣ ሴቶችም ጭምር ማለት ነው። ሴቶች በሌላ ጥቃት በምግብ ጉዳት እንትን ሲሉን፣ ወንዶች ደግሞ ያው በትንኮሳ ነው። እኔ ወድጄ አይደለም ወደ ወሲብ ንግድ የገባሁት ወይም ደግሞ እነዛን ሰዎች ማግኘት የፈለኩት። እነዛ ሰዎች ቢረዱኝ ወይም ደግሞ ያ ሰውዬ ምንድን ነው ችግርሽ ወደዚህ ስራ የመጣሽበት ጥሩ ገንዘብ አይደለም የሚከፈለኝ 150 ወይ 200 ነው የሚከፈለኝ። ሆኖም ግን ከዛ የበለጠ ነው እኔ የማገለግለው የወሲብ ንግድ እንዳስቀያሚነቱ ማለት ነው። ወጥቼ ሁላ ብሰራ እስከምል ድረስ ነው የቀጠሉኝ ሰዎች እኔ ላይ ተጽዕኖ የሚያሳድሩት ማለት ነው። 1 2 3 ወይም 4 5 ብዬ የምጠቅሰው ነገር አይደለም። የተቀጠልኩባቸው ቤቶች ውስጥ እንደዚህ አይነት ችግር አለ። ተቀጥሬ እንዳልሰራ ወይም ደግሞ ሰርቼ እንዳልኖር ያከላከሉኝ ሁላ ነው ለኔ የሚመስለኝ። ወደ ወሲብ ንግዱ ላይ ገፋፉኝ እነሱ ሁላ ናቸው ብዬ ነው የምገምተው። ሆኖም ግን እጅግ በጣም ከሚገባው በላይ የወሲብ ንግድን እጠላው ነበረ። አሁንም ራሱ የወሲብ ንግድን እየተዳደርኩበት ነው ብዬ አይደለም፣ እኔ በጣም እጸየፋለሁ የወሲብ ንግድ የሚለውን ማለት ነው። ምክንያቱም በወሲብ ንግድ የመጣ ገንዘብ ወይም ደግሞ እኔ ስጋዬን ሸጬ ያመጣሁት ገንዘብ
ጥሩ ነው ብዬ በራሴ ግምት ስላልነበረኝ ማለት ነው። አሁንም ማንኛውም ሰው ማለት ነው ለኔ ተቀጥሬም ስራ አንድ ቦታ አይደለም ሁለት አይደለም ሶስት አይደለም ተቀጥሬ በምሰራበት አካባቢ ላይ ወሲባዊ ትንኮሳ ነው የሚገጥመኝ። ከኔም ችግሩን አላቅም። እኔ ታታሪ ሰራተኛ ነኝ ብዬ ነው አንገቴን ደፍቼ ነው ምሰራው ብዬ ነው ማስበው። ሆነም ግን በተከታታይ በተደጋጋሚ እንደዚህ አይነት ነገሮች ይገጥሙኛል። ያንን ሁሉ ታግያለሁ። የሰራው ነው የወሲብ ንግድ ላይ ነኝ ብዬ ሳልን ያንን ሁሉ ታግያለሁ። ቀን ስራም ሰርቻለሁ። ያልሰራሁት ነገር የለም። እኔ ጽዳትም ሁሉንም ነገር ሰራለሁኝ ወጥቼ። ግን ይሄ ነገር እየተከታተለኝ ነው የመጣው። ከኔ ነው ወይስ ከሰዎች ነው? ምንድን ነው ይሄ ችግር? ፈጣሪን እስከ ማማረር ሁላ ደርሻለሁ። ባልም ብዬ ያገባሁት ሰው ያንን ነገር በተደጋጋሚ ነው የሚፈጽመው። አልተውኩትም። እነዛ ልጆች እንደዛ ካረገ በኋላ አልተውኩትም። ምክንያቱም እስኪ ቆይ ይሄን የወሲብ ንግድ ወይም ደግሞ እነዛ እንደዛ ሲያስቸገሩኝ የነበሩት ሰዎች ጋር ከመሄድ እሱ ቀን እንደፈለገ ይሁን፣ እኔም ደግሞ ቀን ያገኘሁትን ስራ ሰርቼ ገብቼ ለምን አልተኛም በሚለው በጣም እጅግ በጣም ታግሼው ነበረ። እጅግ በጣም ከሚገባው በላይ ማለት ነው። ቀን ስራም ሰርቼ ገብቻለሁ። ወደ ልመና ሁላ በጣም ወደሚያስጠይፈው ስራ ከወሲብ ንግድ ይሻላል ብዬ እጄን ዝም ዘርግቻለሁ፣ ሰዎችን አስቁሜ ማለት ነው። እጅግ ሁለቱም የሚያስጠላ ነገር ነው፣ ወሲብ ንግድም ልመናውም ማለት ነው። ቢሆንም ግን ምን ሆነሽ ነው አይዞሽ የሚለኝ ሰው ስላጣሁኝ ማለት ነው ይህን የወሲብ ንግድ አሁንም ስለው እየዘገነነኝ ነው የምለው። መተዳደሪያ አርጌው እስካሁን አለሁኝ ማለት ነው። ለመውጣት ግን እጅግ በጣም ከሚገባው በላይ ትግል እያረኩኝ ነው። መንገድ አጣሁኝ። ሁሉ ነገር ጨለማ ሆነብኝ። ራሴን ጠብቄ ነበር እስካሁን ድረስ የምኖረው ማለት ነው። እንዲህ ነው ብዬ የማልገምተው ሰው ነው። ባለትዳር ነው። በጣም እጠነቀቅለታለሁ። ከዚህ በፊት እጅግ በጣም የበደለኝ ነው። ሚስቱም አንድ የሆነ ችግር አላት ይመስለኛል፣ እኔ ሳስበው ማለት ነው። እኛ አሁን የምንጠብቀው ወንዶች ብቻ ሴቶችን ይገናኛሉ ብለን ነው የምንጠብቀው። እሱ በሌለበት ሚስቱ አንድ በደል ፈጽማብኛለች። ሁለቱም ላይ ልስ ስለነበረኝ ግን ሰውየውን አገኘዋለሁ። በኋላ ላይ ከሁለት አንዳቸው ያው ፖዘቲቭ ነበሩና እሱ ወደ እኔ ጋር ሲመጣ ይሄን ያክል አመት አብሬሽ ኖሬ ይሄን ያክል አመት አብረን እንደዚህ ቆይተን ምን ችግር አለው ያለ ኮንዶም ሲል፣ አይ በፍጹም አይሆንም እኔ ፖዚቲቭ ነኝ እኮ ስለው፣ ምን ችግር አለ በቃ የምትፈልጊውን ሁሉ እኔ አደርግልሻለሁ አለ። አልታለልኩም ነበረ፣ አላሰብኩም። ለስላሳ ነው እየጠጣ ያለሁት። አንድ ቢራ እንድጨምር አደረገኝ። በዛ ቢራ ውስጥ ግን ጂን የሆነ አላቅም እኔን በጣም የሚያሰክር ነገር ነው። በሱ በኩልም ትንሽ የስካር ስሜት ተሰማኝ። ከተጠቀመ በኋላ ኮንዶም የለም አጠገባችን ሁለታችንም ላይ። ራሴን ሳቀው። ኮንዶም የለም አጠገባችን ላይ ምንድን ነው ስለው፣ ምን ችግር አለ ማንም እንደሚኖረው ትኖር ያለሽ አለኝ። ተወልጄ ያደኩ ወለጋ ነው። ከተማርኩ ደግሞ አንደኛ እስከ ስረኛ እዚህ መጥቼ ደግሞ ቴምፕላስ ስሬ አለ። እስከ ስረኛ ጥሩ ነበር። አስር ጨርሼ ከግላገር ጨርሼ 11ኛ ገብቼ 3 ወር ምናምን ተምሬ ቤተሰቦቼ አልቻሉም። ቤት ክረት በጣም ስለሚረቅ ከተማ ውስጥ የሆነ ነው የምንማረው። ስለዚህ ክፍለ ሀገር ደግሞ ብዙ ቤት ኪራይ አለ፣ ሁሉም ነገር ስለሚጠይቅ በቃ ቤተሰቦቼ እንዴት እናረጋለን? አባቴ እናቴ ሁልጊዜ ጨነቃሉ። አርባ አርብ ሲገባ ሁልጊዜ መጣች እኮ መጣች ልጄ ምናምን ትለኝ። ይሁድ ደግሞ ሲሄድ በቃ ምንም ቤት ውስጥ ስለሌለ ሌሎች ብር በደንብ ይዞ ይሄዳሉ። በቃ በደንብ ሁሉም ነገር ይዞ ይሄዳሉ። እኔ ግን ምንም የለኝም። 10 ብር ቢያገኝ በቃ ይበቃኛል ማየ ብዬ ይሄዳሉ፣ በእግሬ ማለት ነው። ድማስ መንገድ በእግሬ እጂ፣ ሌላ ደግሞ ትንሽ በሚሊባስ አለች፣ እሱንም ሄዱ በዛ ማለት ነው።
እናቴ ግን በቃ እቺ ልጅ እኮ እስከመቼ ነው ትለኛለች። እስከመቼ ነው እንደዚህ የምትኖረው? ዴት እኔ ወድጄ ነው ይላል አባቴ። ደሞ እኔም ሳይ ምንም ቤት ውስጥ ምንም የለም ምንም ስለሌለኝ በቃ 11ኛ ገብቼ እናቴን አውቄ በቃ መስታወቂያ ወጥቷል ምናምን ብዬ 50 ብር ወሰድኩና ጠፋሁ። ሲጠፋ ሹፌር አገኘና ዘመዴ ነው አውቄ አባቴ ጅ ብሎኛል አልኩና ስልክ ደሞ አልነበረም በዛን ሰዓት አውቄ በቃ ጠፍቼ አዲስ አበባ መጣሁ። አዲስ አበባ መጥቼ በቃ ቀን ሰርቼ ማታ ደሞ ተማርኩኝ። 3 አመት ተማርኩኝ ተመረቅኩኝ። ስራ አጣሁ። ስራ አጥቼ ሲፈልግ አጥቼ በቃ ሲወሳ እንደ ወስጄ ወደኩኝ። ስለዚህ ስራ ስላጣሁ ቤተሰቦቼ ምንም የለም ምንም ስለሌለኝ ክፍለ ሀገር ከሄድኩ ምንም የለኝ። ስለዚህ ክፍለ ሀገር ከሄድኩ አባቴና እናቴ ምንም ስለሌለኝ እስከማገኝ ድረስ ብዬ ስራ እስከማገኝ ድረስ ብዬ ወደ ጥበቃ ገባሁ። ጥበቃ ገብቼ 3 አመት ሰርቼ ሰራተኛ ሲገባ ሲወጣ ፍተሻለ። ከዛ ነርሶችን ጉም ሲመጡ ፕራክቲስ የሚወጡም አሉ። የትኛም ሁሉ ማንኛውም ሰራተኛ ሲገባ ሲወጣ ፍተሻለ። ከዛ ከስራ ሲወጡ ሲፈትሽ ማለት ነው ትክክለኛ ምላጭ ሳይሆን ከሆስፒታል ውስጥ የሚሰሩ አለ። እጀናውን እዚህ ጋር አይታን እዚህ ጋር ማለት ነው። ከዛ ምንም መሰለም እንደዚህ አርገ እንዴ ምንድነው ኤችኤፍቢ ኖር ይሳልኩኝ። አንቺ ደሞ ምንድነው እንምትካበጀ እኮ ምንም ችግር የለም እንዴ እሷ እኮ ነርሲንግ ነች አንቺ ደሞ ለምን ትጠራጠራለሽ አሉ። ከዛ እንደ ነርሲንግ ብትሆንስ ምናምን አረ ምንም ችግር የለም አንቺ ደሞ ፋራነሽ እንዴ ግን የወለጋ እኮ አለቅሽም ማለት ነው ፋሪነትሽ ምናምን ምናምን አለ። እሺ ብዬ ምንም አልመሰለኝ ግን ልቤ አልቀበልም አይባዛን ቀን ማለት ነው። ከዛ ከስራ ሲወጣ እጄ ተመረመርኩኝ። አሁን ነፃነሽ በሶስት ወር በኋላ ነው ያሉ። ከዛ አሁንም ጠረጠርኩና በግሌ ደሞሶስ እጄ ነበር። ከዛ እጄ ተመረመርኩኝ። አሁንም ነፃነሽ 3 ወር በኋላ ነው ያሉ። ከዛ ከ3 ወር በኋላ ሲሄድ ቢኖርሻለኝ ዶክተሩ ማለት ነው ቢኖርሻለኝ አንንም ችግር የለም አልኩና አሁንም የለም ሽምና 3 በ6 ወር ላይ ነው ያለኝ። ከዛ ሲሄድ በ6ኛው ሰዓት ተመርምሬ በ5ኛው ወር ላይ ማለት ነው በቃ ትንሽ በህልሜም በውሉ ማለት ነው ልቤ ድሻለኝ እንቅልፍ አጣው ምን በቃ ሰላም የሚባል ነገር አለኝ። ቼርች ሲሄድ በቃ ሁሉም ነገር ልቤ ፍራት ይለኛል ሁሉም ነገር ደስ አይለኝ። ከዛ ሲሄድ እዚህ 6 ኪሎ ሲመረምር አለብሽ አለ። ዘመጥቼ ሊነገር ከለጓደኝ ብናገር ደሞ ሁሉም ሰው እኔን ስለማይ ከክፍለ ሀገር መጡ አንድ ሰው የለም ሁሉ ሰው ብቻ ነን ከጠፍተኛ መጣ ማለት ነው። እሱ አልተማረም እንዴ አንቺ ምን ሆነሽ ነው ዛሬ ፊትሽ ምን ሆነ ድሮ ጥቁር ነው ይበዛው ጠፋሽ ምናምን አሉ። እንዴ እኔ እንጃ ምናምን ቆይ ዝም አልኩ አልነገርኩም። ከዛ ከተቃወኩ በኋላ ስራ አልገባም አንድ ሳምንት ሙሉ ማለት ነው። ከቢሮ ደወሉልኝና ምን ሆነሽ ነው ለምን አትገቢም አሉ። ከዛ አልገባም አልኩና ነገር ብዬ አይ አስፈልግም ብዬ አመመኝ አልኩ። ምን ሆነሽ ነው ብር ከሌለሽ እኔ እናውሰኝ አለቃ በጣም ከኔ ጋራ ብር ስለሌለኝ ስለማያውቁኝ በቃ ምንም ችግር የለኝ እናውሰኝና የሚቀጥለው ደሞዝ ስደርስ ትሰጠኛለሽ አለኝ። ከዛም ብር አለኝ አልኩና ምንም አላመመኝ በዛን ቀን ድንጋጤ ነው እንጂ ምንም አላመመኝ። ከዛ አሁንም ድጋሚ ሲሄድ አለብሽ አሉ። ከዛ መሄጃ አጥቼ በቃ ወደ ክፍለ ሀገር ቤት እናቴና አባቴ ድሮ ምንም ምን ብዬ እናቴ ምንም መላቴም አባቴ ቤተሰቦች ምንም መላችሁ ስለዚህ እኔ ችግር እኔ ይዤ ከሄድ በቃ አሁንም ድጋሚ እናቴና አባቴን ብዙ ነገር ነው የሚጠብቁብኝ። እህቶቼ እኮ የኔ እኮ አላሉ የተማሩ ናችሁ መስከረም ላይ እኔን ደብተር የሚገዛችሁ ለነሱ እኔ እንደዚህ ቢሆን ማጥራው ሁልጊዜ ምግብ ስለሆነ አይበቃኝም ብሩ መስከረም ላይ ማለት ለነሱ ምን ብዬ ነው የምናገር ብር ከሌለ ለነሱ ምን ብዬ ነው የምናገር። ቦርሳ ድልቅ ነው እንደዚህ እጄ ሳያነጋ እንደዚህ አረኩኝና አነሳው። ከዛ ቆረ በኢየሱስ ምንድን ነው ላለው ወይ ሶሪ አለችና ምንድነው እናቴ እንደምን ለጭዚ ስለሚመት መጫለሽ እናቴ አይ ችግር የለም እኮ ከስራ ወጥቼ ነው አለ። ከዛ እንደይቃ እኮ አይወጣም ተበልሽና አስመልሽ አልኩኝ። እኔ ነው አለች ያንቺ ቢሆንም እጅና ወረቀት ይዘሽ ነኝ አልኩኝ። ምንም አላለችም ደነገጠችና ምንም አለ የትኛ እንደሆነ ችግር
እኔ ከደነገጥኩ በኋላ የትኛው ብዙ ስለሆነ የትኛው እንደሆነ ቸና አላወቅኩም። ሌላ ጊዜም ሲመጡ ማለት ነው ፍጥጥ በሳይ የትኛው እንደሆነ እኔ በቃ መምጣት አልቻለችም። እሷ ብዙ ስለሆነ የትኛው እንደሆነ አላስታውስም። ምንም ችግር የለም። እኮ ቀላል ነገር ነው። አንቺ ደግሞ ምንድን ነው የምትፈሪው? የክፍለ ሀገር ልጆች ደግሞ ምን ትንሽ ነገር ነው የሚፈሩ? ምንድን ነሽ ምናምን አሉ። እኮ ትንሽ ነገር እኮ አይባልም እኮ ደሜ ነው ለ አንቺ ምን ደግሞ ዝም ብለሽ ነው ምናምን አሉ። እኔም እውነት መስሎኝ ዝም አልኩ። ግን ልቤ አልተቀበለም። ፍራት ለምን እንጂ አንድ ነገር ቢደርስ ማለት ነው ቤተሰቦች እዛ ስላሉ በጣም ነው የምፈራው። እዚህ አንድ ነገር አብል ማንም ሰው የለኝም እዚህ ማለት ነው። ማለት እኔ ቤተሰቦች ይረዳሉ ብዬ መጣው እንጂ አብል ማለት ነው አንድ ሰው እኔ አንቺ ጋር ነኝ ምናምን ማንም ሰው አይለኝም እኔ። ስለዚህ በጣም ሁሉም ነገር በጣም ነው የምፈራው። እሱ ቀርቶ ጉንፋን ቢይዘኝ በጣም ነው የምፈራው ማንም ስለሌለኝ ማለት ነው። አፈር ወስጄ እንደዚህ ጨመርኩና ዝም አልኩ። ምንም አልመሰለኝ። ከዛ በኋላ ትንሽ አመመኝ። እዚህ ጋር በደንብ እዚህ ጋር ይታል እዚህ ጋር ማለት ነው። በጣም ስለፈሰ ጨርቅ ወስጄ እንደዚህ አርኩኝና ዝም አልኩኝ። ከዛ አንቺ ሂጂና ታች ሂጂ ያሉኝ ከኛ ጋር የሚሰሩ ማለት ደም ስላለ አንዳንድ ሰዎች ደግሞ አይፈልጉም። ደሙን ደግሞ ቦርሳ ስትነካ ጥሩ አይደለም፣ ለሌሎች ደግሞ ጥሩ አይደለም። እኔ እኮ እሷ አላት ብዬ አይደለም። ሁሉም ሰው ደግሞ ይፈራል። ደም እጄ ላይ ካየ እኔም እጅ መክፈት እኔም እፈራለሁ። ለዛ ብዬ በቃ አንቺ እጅ ታች አሉኝ። በቃ ምንም አልመሰለም በዛን ሰዓት ማለት ነው። ቆይቼ ቆይቼ እንደዚህ ሆነ። እኔ ወንዶች ጋር አልሄድም ማለት ጓደኛ የለኝም። ምን ክፍለ ሀገር ነው እንጂ እዚህ ከመጣ ጓደኛ አላስኩም። እኔ እሱ 5 አመት በፊት ነው 5 አመት ሆኗል። ደግሞ ሌላ ጋር ወንዶች ጋር ሌላ እጭ ምናምን ሁሉም ነገር እኔ ነክቼ አላውቅም። መስከረም ላይ ይሁን ስራ ተወዳድሬ ነበር። ሙሉ ምርመራ ሰነዶች ጋር ገብቼ ነበር። ሙሉ ምርመራ ሲባል እዛ እጅ ተመርምሬ አሻራም ደም ምርመራም ተባለ እዛ ወስጄ አስገብቼ ነበር። ከዛ በዛ ሰዓት ዋሳጥቼ ተውኩኝ እንጂ በዛ ሰዓት መስከረም ተመርምሬ ነበር። አሁን ደግሞ ጥሪ ላይም ተመርምሬ ነበር። ምን ማለት ነው? እሷ ብቻ እንጂ ምንም አልተነክቶ አያውቅም። የእሷ ነው የሚላጩ ደግሞ የእሷ ቦርሳ ነው እንጂ እጄም ደግሞ ምንም ተቆርጦ አያውቅም። ብርሽ አይበቃሽም። ስለዚህ አንቺ ወደ ሴት ዳሪ ሆነሽ መኖር ብቻ ነው የሚበቃሽ። አንደኛ ነገር እህቶቼ እኔ ኳላለሁ እኔ ነው የምረዳው። ስለዚህ አንቺ ብርሽ አይበቃሽም። ሁልጊዜ ስለምትበይ ጧትም ምሳም እራትም ምግብ ስለምትበይ አይበቃሽም። ስለዚህ አንቺ እዛ ሂጂና በቃ በደንብ ታገኛለሽ። ምን አገባሽ? መድኃኒትስ ወስደሽ በደንብ ትሰራለሽ፣ ብር ታገኛለሽ። ደግሞ ወጣ ወጣ ብለሽ ከወጣሽ በቃ በደንብ ብር ስለምታገኝ እዛ ግቢ ይሻልሻል አሉ። ከዛ ደግሞ እኔ እዚህ ጋር አንድ ጓደኛ አለች። እሷ ደግሞ ስልክ ሰጠችኝና እነሱ ጋር እናንተ ጋር አሳየችኝ። በዚህ ስልክ ደውይና እዛ ሂጂ እንጂ እዛ እንዳትገቢ አለች። እነሱ ያሉሽ እንዳትሰሚ፣ አንቺ እዛ ትሻልሻል እንጂ ከእግዚአብሔር ጋራም ጥሩ አይደለም። አንቺ እዛ እንዳትገቢና እነሱ ጋር ሂጂ እንጂ ወደ ሴት ዳር እንዳትገቢ ጥሩ አይደለም ማለት። እነሱ ጋር ሲሄድ ደግሞ አንቺ እዛ ይሻልሻል፣ ባክሽ ሞኝ እንዳትሆኝ ምናምን ይሉኛል። ሌላ ስራ ቢያገኝ ነው እንጂ ወደዛ ማየት እኔ አልፈልግም። በምንም ታምር ወደዛ ማየት አልፈልግም። ስራ ቢያገኝ የተሻለ ቢያገኝ ገብቼ መስራት ነው እንጂ በቃ እዛ ወደ ሴት አዳሪ ሆኜ መስራት እኔ አልፈልግም። በአንደኛ ነገር በሃይማኖቴም አይፈቀድልኝም፣ በእግዚአብሔር ዘንድም ደግሞ ጥሩ አይደለም። ሁሉም ነገር በእግዚአብሔር ዘንድ ጥሩ አይደለም። ግን ስራ ቢያገኝ የትም ቦታ ቢሆን መድኃኒቱን የሚወስድ በቃ ሰዓቱን የሚጠብቅ መድኃኒት ወስጄ በደንብ ሰርቼ ብርና ግቼ መስራት ነው እንጂ ወደ ሴት አዳሪ መሄድ እኔ አልፈልግም። አንደኛ ነገር ሴት አዳሪ ወደዛ መሄድ በሁሉም መንገድ ጥሩ አይደለም። ለዛ ብዬ እኔ አልፈልግም። አሁን ጓደኞቼ ጋር ብሄድ አንቺ ሞኝ ነሽ እንጂ ወጣ ወጣ በይ እንጂ ሞኝ እንዳትሆኝ ይሉኛል። አንድ በኩል ሳስብ ደግሞ እነሱ ጋር ሲሄድ እግዚአብሔር ተመሰገነ እስካሁን አልሄድኩም። ግን እነሱ ሳወሩ ቁጭ ብዬ ቤቴ ገብቼ ሳይ
እነቲ መስለኛል ደሞዜ ትንሽ ነች ደሞዜ 1000 ነች 500 ብር ቤት ኪራይ ከፍላለሁ 200 ደግሞ ኮንዶሚኒየም ከፍለው የቀረችን ትንሽ ነች ምግብ አይበቃኝም ስለሚበላ ሁለት ጧት ማታም ቀን ሁሉ ግዜ ስለሚበላ አይበቃኝም እዛ ቤት ግን በደንብ ብር ስለሚያገኝ እሱን እነቲ መስለኛል አንዳንድ ቀን ደግሞ እግዚአብሔር ስለሚፈራ ያስፈራኛ እዛ ቤትስ ድሩም ጫለምብኝ አሁንም ደግሞ ጭራሽ መንገል ላይብቃሽ አሁን ከታያስኩ በኋላ ግን ስለሚፈራ ቸርች መሄድ ስለሚፈራ ይቻላል ሶስት ወር ይኛሉ ከታያስኩ በኋላ ቤትን ምስል እንጂ ይቻላል ማለት በቃ እኔ ስለሚፈራ እዛ ይቻላል ቸርች መሄድ ይቻላል ከሶስት ወር በኋላ መድኃኒት ከጀመርኩ ሁለት ወር ነው ከጀመርኩ ከዛ በኋላ ይቻላል በጣም ቸርች ሳይ በር ለመቆም በጣም ቸርች ገብቼ መጸለይ ምናምን ሳይ በር ለማለፍ በጣም ነው የምፈራው እግዚአብሔር ሌላ ሰዎች ደግሞ አሁን እንዳጋጣሚ ሆኖ እግዚአብሔር ቢያይኝ ማለት ነው ቢያይኝ ማለት ነው እንደሚያይኝ አውቃለሁ እግዚአብሔር ማለት ነው ማለት ትክክለ ወድጭ በደንብ ማለት ነው ቸርች ቢሆን ማለት ነው እንደምንድን ግን ሰዎቹ እኔን ቢያቆኝ ማለት ነው እቺ ቻይፍ አላባት ካብ ተባለ ሁሉም ሰው ወደ ክፍል አገደውሉ በቃ ስሜ ይጠፋል አባቴና እናቴ በጣም ምንም ከመጣሁኝ በኋላ በቃ ሁኔታዎቹ ላይ ከብዱ ነበር በቃ ትምህርት ቤት ማላስገባችኝም እሰራለሁ እኔ ለውጥ አዲስ አበባ በዛን ሰዓት አዲስ አበባ በቃ ሲባል በጣም በቃ የሆነ አውሮፓ ሀገር ምናምን ተሄደው ነበር ለስፊስ ነው የምትጠብቀው ከዛ በኋላ መጣሁኝ በቃ ስራ መስራት በፍጋት በቃ ብዙ ነው ይከብድ ነበር ብዙ ነገር ማለት ነው ማዘር ብቻ ነበርሽ በአመት አንዴ ምናምን መታም ትጠይቀኝ ያዝቹን እህሉንም ጥሪውንም በስሉንም ምናምን ይዛም መታም ትጠይቀኝ ማለት ነው እሱን እንኳን ይደፉታል ደስ በቃ የሚያስጠላ ነገር ባህሪያቸው ማለት ነው እሱ ይዞ ሲመጣ ዳቦ ድፎ ዳቦ ይዞ ሲመጣ ለውሻ ነበር ምን ይታወቃል ምናምን ብለው ማለት ነው ለውሻ ነበር እና ሁለት ውሻዎች አሉ እነሱ ናቸው የሚበሉት ማንንም አይነካም እና አንድ አንዴ ደግሞ የውሻ ትራፊ ለኔ ነበር የሚሰጠኝ ቁርስ ማለት ነው የውሻ ትራፊ ያው ለማስቀመጥ ግን ደሞዝ የለኝም ነበር ያለ ደሞዝ አዳራ ምናምን ብላ ማዘር በእጄ እንዳስረኩ ብታስቸግርሽ እንኳን በእጄ አስረክብኝ ባልና በአላቢ በድሮ ሰዎችና እሺ ምናምን ብላ ወሰደችኝ ከብዱ ነበር በነገራችን ላይ በጣም ከብዳልና ደሞዝ የለኝም ዝም ብለን መስራት ነው 24 ሰዓት ነው የምሰራው ቢያንስ በቃ እስከ 6 ሰዓት ማታ ከተኛው 9 ሰዓት ነው የምነቃ ሰራተኛ ልጆቻቸው ይሰራሉ ተማሪም አለ የልጅ ልጆቻቸው ማሉ ልብስ አጥባሉ በቃ በጣም ከብዱ በዛ እድሜ ማለት ነው ቤተሰብ ስንት ብዙ ነበር ማለት ከነ ልጅ ማለት 14 አመት 14 ቤተሰብ 14 ቤተሰብ አዎ ሌላ ሰራተኛ የለም ሌላ ሰራተኛ የለም እና ልብሴን ሁሉም ነገር ማለት በማሽኑ ካን አይደለም በእጄ ነው ማጥቦ ምግብን የማበስለው የነዛ ሰራተኛ እኔ ነኝ የምቋጥረው ከተበላሽም ያው ምትም ዱላም ግልምጫም መመናጨቅም አለ መደፋትም አለ ትኩስ ውሃ እንኳን ይደፉብኝ ጊዜ ነበር በመሃል ትምህርት ቤት ገባሁኝ ገብቼ እየተማርኩ እያለ ሰኔ ላይ ማዘር ታመመች ታመመች ነገር ያለው ደሞዝ እንደሌለኝ ምንም አይነት ማለት ነው ማዘር ታማ በጣም በትልቁ ሁኔታ ታማ ብሬልኝ ሰፈሩን እንኳን በደንብ አላውቀውም አሁን ንገሪኝ ብትለኝ እራሱ አላውቀውም ሶስት አመት ሲቀመጥ ማለት ነው አትወጪም ከቤትም በቃ አልወጣም ከሄድኩኝ መርካቶ አስቤዛ ለመግዛት ነው ከዛ ለአስቤዛ የተቀመጠ ብር ነበረ 250 ብር ላይ 30 ብር አዘርዝሬ ወሰድኩኝና ጳውሎስ የሚያደርስኝ ብር ማለት ነው ቁርስ ቤት እንዳለ ምናምን አጽፌ አስቀመጥኩላቸው ጎረቤት ደግሞ የውጭ በር ቁልፍ ሰጠዋቸው ቁልፉን ሲሄድ ማዘር በጣም ከፍተኛ አደጋ ላይ ነበረች በጣም ማለት ነው እኔ ምንም ማድረግ አልችልም ሄጄ አየኋትኝና ምክንያቱም ብር የለኝም በምን እረዳታለሁ ከዛ ክፍለ ሀገር ሄድኩኝና በግ ነበሩኝ ድሮ ሶስቱም በጎች ሸጥኳቸውና ለክምና ሆኖ አለቀ እዚህ በቃ ብዙ ነገር እየተሸጡ በጣም ብዙ አለቀ እኛ ደግሞ እዚህ ምን ኖሮ ከስተር ጋር ነበር አልክላስ ይዘን ማለት ነው እሷን ሁለት ሰው ክፍል ውስጥ ማደረሽልም ነበር ጳውሎስ ከዛ ተራ በተራ እየተፈራረቅን እየጠበቅናት ሁሉም ነገር አለቀ ንብረቱ ላይ ተባልቶ ሁሉም ነገር አለቀ ምንም
ምንም በቃ እጃችን ላይ እየቀረ በቃ ብዙ ነገር ሳይልቅ ቤት አሳለፍ በበላ ብርካ ያዳቦ ለሁለት ማለት ነው እናስተ ሁለት በልተን ነበረ ምንሉ ብር ያለማውጣት ነገ 3000 ብር ያስፈልጋል አሉ ሆስፒታሎቹ ያልጋ ምናምን ነገር ማለት ነው ከዛ በቃ እጃችን ላይ ያለው ነበር 2500 ብር ነበር ግዴታ 500 ብር ከየት እናምጣ ብዙ ዘመዶቻችን ጋር ስንደውል ጭራሽ እያነሱ ስልክ ይዘጉብን ማን ልበልልው ነበር ከዛ በኋላ በቃ እዛ ሆቴል ያዝንበት ቤት እነዚህ አስተሪቶች አሉ ማለት እንደኔ አይነቶች ማለት ነው አይቆጥኝ አላፊውን ጠርታለኝ ችግር የለውም እሱም አባራታታኝ በቃ ችግር የለውም እኛ እንደዚህ አይነት ነገር ነው የምንፈልገው በዛ ላይ ወጣት ነሽ ልጅ ነሽ ብዙ ፈላጊ ያለሽ በዛ ላይ እንደዚህ ነው ብሩ እንደዚህ ነው ብሩ እንደዚህ ነው በቃ ደስታለኝ በጣም ምክንያቱም ነገ የሚጠብቀኝ 500 ብር አለ ከዛ እንደዚህ ብለሽ ነው የምትጠይቂው በቃ ጠጫለሽ ያለም ጠጣዩንም እንደዚህ ምትለብሹ ምን ነው ያለምን ያዩንም ምንም ናሉኝ ሴቶች ነበር ግማሹ ጫማ ግማሹ ምን ያለብሱ ተኳኳኳሉን በቃ አማርኩኝና ገባሁኝ ሲገባ የዛ ቤት ሰራተኛ ነበር ምንም ወንድ አላቅም ነበር ከዛ በፊት ምንም አይነት ወንድ ማለት ነው ከዛ ልጅ ልጅ ማን ቆንጆ ልጅ እኔ በቃ ተወራደሩ ጭራሽ አራተ ማውጣት ጀመሩ ምን ላይቱ ምናምን በቃ ያሰክራል ምንም ሳጠጣ ማለት ነው ከዛ በኋላ አንድ ጠጭ አንድ ምንም ማረግም በዛ እዛ ሆነክ ደግሞ ምግብ ጠጥ ቻላቅም ካልክ ታርክ ነው አምን ሆን ማንኛውም ቡና ቤት ገብተን መጠጥ ቻላቅም እንኳን አይደለም መጠጥ እኔ ቡና ቤት ገብቼ እንኳን ካፌ እንኳን ገብቼ አላቅም ይያሉ በዛ ሰዓት ማለት ነው አልጋ እንኳን ያስኩት ችግር ሆኖ ነው በቃ ምንም አላቅም ቢያንስ 16 አመት ይሆነኛል ከዛ በቃ ሰውነቴ እንደምታዩ ነው እንደዚህ ጉዙፍ ነኝ ለ16 አመት ብላቸው ማንንም አምነኝም ከዛ በኋላ ገቦኝ በቃ አንድ ብራ ምናምን ብሎ ለመኔ ባለቤቱ መጣች እንዴት አንቺ ምናምን ከባለቤቱ ጋር ነበር ከዛ አንድ ብራ እየጠጣው ብላክ ሌግ ነበር እየጠጣው የነበረው ቀላቀሉት ብርጭቆ ውስጥ ከዛ ሁለተኛው አንድ ጀምር ብዙ ደስታ ነው በቃ ሁሉም ጭንቀት ይረሳል ደስታ ተሰማኝ መጠጥ ጋር ማለት ነው ከዛ በቃ ሳካርኩኝ ሰክሬ ክላሲን መግባት ይናቃለሁ ከዛ በኋላ ምን ያርገኝ ምን ያርገኝ ካል አላቀ ስካን ራሱ ጥያቄንም ሆነብኝ አላስተውሰው በጣም ሰክሬ በሆነ ቢራና በአንድ ደብል ብላክ ሌብል ማለት ነው ቀን የበላውን ነግሬያለሁ የባለብር ካዳቡ ለሁለት ማለት ነው ሹሹ ይስለኛል እንድረሳ ያርገኝ ከዛ በኋላ በቃ ግብ ውስጥ እንዳለ ሰምተዋል ሴቶቹ ድንግልናት እንደዚህ ናት ማን ብሎ ነግሯቸዋል ምክንያቱም በፊት ይግባባቸዋል ከዛ ያሶስ ቀንተኛውን እዛ እሱ በቃ መንከባከብ ጀመረ ምግብ ያመጣልኛል ልብስ ይገዛልኝ ጀመረ በዛን ሰዓት የምታይኝ በቃ ጥሩ ሰውነቱን ሳይሆን ማለነቱን ሳይሆን እናቴ ማዳን ነበር ከዛ እንዴት በቃ እሱም ጠየቀኝ ከዛ እንደዚህ ነው ምናምን ነገር አልኩት አይዞሽ በቃ ይሆናል እኔም ሰው ቤት ተቀጥሬ ነው ምሳራፑ ነበር የሚያጫውቱ ቀላኒ ለናቴ ሲል ሱቁ ማርጋፓ ቁማር መጫወት ጀመረ እየከሰረ መጣሱ ከዛ ተባረረ ከዛ ብዙ ጊዜ ብር እንደማገኝ ለስታ ነግራት ነበር አገኛለሁ ደብቃታለሁ ልብሳችን ውስጥ ማለት ነው በቃ አገኛለሁ ደብቃታለሁ ልብስ ምናምን መቀዛዛት ጀመርኩኝ ከዛ እኔ በገባው በቀጠልኩኝ በቃ ሲስተርም በቃ በዛን ሰዓት ዳክማለች ሲስተርም መታመም ጀመረች ከዛ እኔ በቃ ማን ያግዘኝ እነሱ ጋር ቀን እንኳን አልተኛም በቃ ከነሱ ጋር ቀን የሲስተርም አዛ አልጋ ያዘች ማስተማም ጀመርኩ ለቱን ከዛ በመሃል ማዘርም በቃ ና አስረዳናት ቤታችን ደግ በሰላሳ ሺህ ብር ተይዟል አካባቢው ማለት ብዙ ጓሮ ምናምን ባለ ነገር አለ እሱ ግማሽ መሬታችን ሽጠናና እንኳን ሽጣችሁት ምንም አላዘነችም አባራታችን እናታችን ውስጥ ደማ ማለት ነው ከዛ በኋላ ደስ አለኝና 30 ሺህ ብሩን ለመመለስ ተያዝኩት ብቻዬን ማለት ነው ደጋግሞ የጠፈረው ሰማይ አድማጮቻችን በፌስቡክ ገጻችንና በስልክ መስመራችን የደወላችሁትን እየመሰገነን
ሰዓታችንም ስለሄደ የዛሬ የሰኔ 30 የማክሰኞ ምሽት ፕሮግራማችን ይህንን ይመስል ነበር። አብረናችሁ የቆየነው ዋና አዘጋጁ ኤርሚያስ ሲዩም እኔም ሲሳይ ጉዛይ ነበርኩኝ። ሰናይ ምሽት። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር።